የአገልግሎት ፈላጊውን እንግልት በመቀነስ ተገቢውን አገልግሎት ለመስጠት በትኩረት እየሰራ መሆኑን ነው የአራዳ ክፍለ ከተማ አስተዳደር ያስታወቀው። በክፍለ ከተማው ተገልጋይ ከሚበዛባቸው ጽፈት ቤቶች አንዱ የሆነው የቤቶች ልማት አስተዳደር ጽፈት ቤትም ወቅቱ የሚጠይቀውን አሰራር በመዘርጋት ተገቢውን አገልግሎት ለመስጠት እየሰራ መሆኑን አስታውቋል። ካለንበት ነባራዊ ሁኔታም አንጻር ጊዜዎቻችንን በአግባቡ መጠቀም፣ በአግባቡ ህዝቡን ማገልገል፣ ተገቢ ምላሽ መስጠት፣ ያለ ጉቦ ያለ ምልጃ ህዝቡን ነፃ አገልግሎት፣ ፍትሐዊ አገልግሎት ተጠቃሚ እንዲሆን የማድረጉን ስራ ከምን ጊዜውም በላይ ያው ራስን ሰጥቶ መስራት ያስፈልጋልና ይህንን ጥረት በማድረግ ሰራተኛውም አመራሩም አንድ ላይ ተጣምሮ የተሻለ ውጤታማ ስራ በውጤት የተመዘነ ስራ መስራት ያስፈልጋል። ወቅቱ የሚጠይቀው ያስ በመሆኑ ማለት ነው። ተገልጋዩ ተገቢውን መረጃ አሟልቶ እንዲመጣ በማድረግ እንግልትን ለመቀነስ እየሰሩ መሆኑን የአስተዳደሩ ሰራተኞች ይገልጻሉ። ለዚሁ ስራም አመራሩም ሆነ ባለሙያው የጋራ መግባባት ላይ ተደርሷል ያሉት ሰራተኞቹ ለውጤቱም በርትተን እየሰራን ነው ብለዋል። አጠቃላይ ያው እንግዲህ ሰራተኛውም አመራሩም በደንብ ተግባብተን ወደ ተግባር የገባንበት የህብረተሰቡን እርካታ ከፍ ማድረግ ነው። ትልቁ ስራችን እሱ ላይ ነው የሚሆነው። የህብረተሰቡን እርካታ ደግሞ ለማድረግ መንግስት የስራ ሰዓት ብሎ በሰጠን ሰዓት ላይ ተገኝተን የህብረተሰቡን እርካታ ከፍ ማድረግ አለብን። አንድ ተገልጋይ ሲመጣ ተገልጋዩ እንግልቱን የሚቀንስበትን አካሄድ ነው እኛ እንደ ጽህፈት ቤትም ሆነ እንደ ቡድንም የምናይበት ማለት ነው። ለምን ተገልጋዩ መጀመሪያ ሲመጣ ምን ነገሮች ማሟላት እንዳለበት በቼክሊስት የተቀመጡ ነገሮች አሉ። እነዛን ቼክሊስቶች እንሰጠዋለን። ከብልሹ አሰራርና ከሌብነት የጸዳ አሰራር እንሰራለን ብለን ነው ወደ ተግባር የገባ ነው በዚህ ዓመት። ይህን ደግሞ እያደረግን ያለ ነው። ሀገራችን በሁሉም መስክ አሸናፊ ሆና እንድትቀጥል ሁሉም በተሰማራበት መስክ በርትቶ መስራትን ይጠይቃል ያሉት የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባሆይ ዮሐንስ ለዚሁ ስኬት አስተዳደሩ ጠንክሮ እየሰራ መሆኑን አንስተዋል። አሁን የተለያየ ምክንያት እየፈጠርን ከስራ ቦታ የምንቀርበት አገልግሎት የምናቆራርጥበት ጊዜ ላይ አይደለንም። እንደ ሀገር ከችግር መውጣት የምንችለው ሁላችንም በአንድነት በጋራ ለአንድ አይነት ዓላማ መስራት ስንችል፣ ይሄ ደግሞ የተቀላጠፈና ፍትሐዊ አገልግሎት ለህብረተሰቡ ማድረስ ይኖርብኛል፣ እኔም በተሰለፍኩበት አውደ ግንባር አሸናፊነትን ማረጋገጥ ይኖርብኛል የሚል በስነ ልቦና የተዘጋጀ ሲቪል ሰርቫንት መፍጠር ያስፈልጋል። አብዛኛው ሲቪል ሰርቫንት ግንባር ላይ ከሚካሄደው ውጊያ ባልተናነሰ በአገልግሎቱ ዘርፍ ከሰጠ ከተዋጋ ደሊቨር ካደረገ ሰፊ ድልን መቀዳጀት የምንችልበት ሁለንተናዊ ድልን መቀዳጀት የምንችልባቸው ምቹ ሁኔታዎችን መፍጠር እንችላለን።